በዓለም አቀፍ ህግ የተወገዘውና ህጻናትን ለጦርነት መጠቀምን ምርጫ ያደረገው የህዋት አሸባሪው ቡድን የሰላም አማራጮችን ወደ ጎን በመተው የትግራይን ህዝብ ለማስጨረስ ሲል ወደ ጦርነት አምርቷል ይሁን እንጂ ከአቅሙ በላይ ሲሆን ደግሞ ሰላም ሰላም በማለት ማደናገሩንም ተያይዞታል ታዲያ ከዚህ ቡድን ሰላምን መጠበቅ ከእባብ የርግብ እንቁላል እንደ ነው የሚሉት የታሪክ መምህሩ አቶ በለጠ ሼጌቦ እታገልለታለው ለሚለው ለራሱ ወገን እንኳን የማይራራ መሆኑን ይው ን ጭፍጨፋ ሲያቀነባብር አሳይቷል ባይ ናቸው አውዜን ላይ ያስጨፈጨፋቸው ራሱ ቴክኒክ ሰርቶ እኛ ምንለው ደርግ በዋናነት እንዲ አይነት ክፉ መሆኑን እናንተ እየነገር ናችሁ አልሰማችሁንም አልገባችሁም አሁን ለኢዩ የሚለውን ታክቲክ ሰርቶ በዋናነት በደርግ መንግስት እንዲመቱ ያደረገው ትልቁን ቴክኒክ የሰራ ውሀት ነው ራሱን ህዝብ አድርጎ ማለት ይሄ ምንድነው ማለት ነው ከህዝቡ ዘንድ ከህዝቡ ምን ለማግኘት ነው ድጋፍን ለማግኘት ነው አሁን ላይ የተጠቀመ ያለው ህዝባዊ ማበልን በዛ ሰዓት ደግሞ የህዝባዊ ድጋፍን ለማግኘት ብሎ የተጠቀመው የፈጠረው ትርክት ነበረ። አቅሙን እያወቀ ሰላምን የማይፈልግበት ምክንያት ምን ይሆን ብለን ላነሳንላቸው ጥያቄ የድርጅቱን ታሪካ ተፈጥሮ ከጥንት መሰረቱ መገንዘብ ያሻልም ናቸው ህዋት ሰላምን ይፈልጋል ብሎ ማሰብ ከባድ ነው በዋናነት ከባብ የእርግብ እንቁላል መጠበቅ ያህል ነው ከዋት ሰላምን መጠበቅ ማለት ነው ለምን ይሄን የኢትዮጵያ ህዝብ ሊያቆ ይገባል ለምን ሲባል እኛ በ ሰባት አመት ተወልደን በ ሰባት አመት ውስጥ አድገን በዋናነት ለአቅም አዳም የደረሰንን ህዋትን እናቋል የህዋት የሽብር ቡድን በማይካድራም ሆነ በጋሊኮማ የፈጠራቸው የዘር ጭፍጨፋዎችም በጦር ወንጀለኝነት የሚያስፈርጁት መሆኑንም አመላክተዋል አንደኛ ማይካድራ ላይ አይተል የተፈጠረው እጂ ነው ብሄር ቶኮር ጥቃት አለ እንደዚሁም ደግሞ በዋናነት የጦር እንደዚሁም ወንጀሎች ፈጽሟል ሰብአዊ ችግሮችን ፈጽሟል አንደኛ ወንድ ተደፍረዋል በአለም አቀፍ ታይቶ የማይታወቅ ህጻናት ተደፍረዋል እናቶች ተደፍረዋል ቤተ ክርስቲያን መስጊዶች መስኪዶች ተቃጥለዋል ሼ ተቃጥሏል፣ ካህን ተቃጥሏል። ይሄ ሁሉ የህዋት በየቦታው እየፈጠረው የተከለው ቦምብ ፈንድቶ ያመጣው ውጤት ነው ይሄኛው ደግሞ በህግና በስርዓት ራሱን ጠብቆ ነገ ወንጀለኛ እንደሚያስብላቸው ያውቁታል የሰላም ድርድሩ መጨረሻ ጊዜ በሰላም ድርድር አልቆ ቢሆንም በህግና በስርዓት ደግሞ የሚጠይቁበት ሌላ ስቴፕ አለ ሰላም ያስፈልጋል ድርድር ያስፈልጋል በማንኛውም አለም ላይ ጦርነት በሰላም ነው የሚጠናቀቀው ጦርነቶች ይኖራሉ አሸናፊም ተሸናፊ ይኖራል ዘን ፋይናሊ ግን የሰላም ድርድሮች ይኖራሉ አሁን ሰላሙን ያልፈለገበት ምክንያት ምንድን ነው አንደኛ ህዋት የፈጠረው ነገር የፈጸመው ኃጢአት የፈጸመው ስተት የፈጸመው በደል ተጠያቂ እንደሚያደርገው ያቃል ህወሀት አርፎ የማይቀመጥበት ሁኔታ ደግሞ ከራሱ ይልቅ ለሌላው የማሰብ ተፈጥሮ ስለሌለው መሆኑንም ጠቁመዋል እዋት አራት ኪሎ ገባለው ኢትዮጵያን ከእንደገና መራለሁ የሚል ህልምም ያለው አይመስለኝም ኢትዮጵያን እያተራመሰ ኢትዮጵያን እያፈረሰ መቆየት ነው እኔም አልመራት ሀገር አትኖርም የሚል ነው ራሱን ብቻ ልክ አድርጎ ራሱን ብቻ አዋቂ አድርጎ የፈጠረው ስለሆነ ህዋት ነገም ከነገዳም ቢሆን እኔ ያልመረዋት ሀገር ተበትና ትቀራለች የሚል ከዚህ በፊት አመራሮችም የዋት አመራሮችም የሚያወሩት ነው አሁን ላይ ደግሞ ኢትዮጵያን ምንድነው በየቦታው ኢትዮጵያ ላይ አንዳንድ ችግሮችን እየተፈጠረ ችግሮችን እድሜውን ማርዘም ነው ካያቸው ኦልሞስት ከ በላይ እስከ ስልሳ ባሉ እድሜዎች ናቸው ያሉት እነዚህ ሰዎች ባዮሎጂካልም እንትናቸውን እየጨረሱ ነው ያሉት ግን እያስጨረሱ ያሉት ወጣቱን ትውልድ ነው ነገ ሀገር ተረካቢ ነገ ትግራዊያንን ነው እያስጨረሱ ያሉት እነሱ ተቀምጠው በዲጂታል ነው የሚመሩት የሚዋጋው ሌላ ነው ሚሞተው ሌላ ነው እነሱ ግን ተቀምጠዋል እድሜያቸውን ያስረዘማሉ እድሜያቸው ለአቅም አዳም ለአቅም የደረሱ ህጻናትንም ወጣቱንም እያማገዱ ያሉበት ሁኔታዎች አሉ ድርጅቱ እድሜውን ለማራዘም ሲል የማይፈነቅለው ድንጋይ ካለመኖሩም በላይ የአመራሮቹ ልጆች በውጭ ሀገራት በምቾት ተንፈላሰው እየኖሩ የድሃውን ልጆች የሚያስጨርሱ መሆኑንም አመላክተዋል ጽዮን ልጅ ኢትዮጵያ ውስጥ አለ ብሎ ማሰብ ከባድ ነው ኢትዮጵያ ውስጥም ቢኖር በዋናነት ጦርነት ውስጥ አለ ብሎ ማሰብ ከባድ ነው እነሱ በዲጂታል ነው የሚዋጉት በገንዘብ ነው የሚዋጉት ፋይናንሻሊ ነው ሳፖርት የሚያደርጉት አንተን የምታልቀው ንጹዋን ዜጋ የኢትዮጵያ ምስኪኑ ዜጋ ነው የሚያልቀው ይሄን ደግሞ ሊገነዘቡ ይገባል ወጣቱ ይሄ ሊገነዘቡ ይገባል የትግራይ ወጣት ማሰብ ያለበት ለማን ነው እድሜ የምገዛው ለራሱ ነው ወይ አይደለም ለደብረጽዮን ነው ስልሳ አምስት ሰባ ለሆነው ደብረ ጽዮን ሀያ አመት አስር አመት እየገዛለት ነው የእሱን እድሜ የእሱን ህይወት የእሱን ልጆች የእሱን ቤተሰብ አቶ ማለት ነው ይሄ ላይ ደግሞ ሊነቃ ይገባል ለዛ እነሱ ልጆቻቸው ሲሞቃቸው ቀዝቃዛ ሻወር ሲበርዳቸው ሙቅ ሻወር እየወሰዱ በዋነነት ባላንስድ የሆነ ዳየት የተመቻቸ ኑሮ እየኖሩ የተመቻቸ ትምህርት እየተማሩ ትግራይ ላይ ትምህርት የለም ትግራይ ላይ መሰረተ ልማት የለም የመሰረተ ልማት የሌለው ለማን ነው ለደፋው ማህበረሰብ ነው ለማን እነሱ ቆመልንለታል ታግልንለታል እኛ አለነት ለሚለው ለትግራይ ማበረሰብ ምንም የለም የነሱ ልጆች ግን ውጭ ላይ እየተማሩ ነው እየበሉ ነው እየጠጡ ነው እየኖሩ ነው እየጠፋ ያለው ማን ነው የምስኪኑ ዜጋ ነው ይሄን ደግሞ እነሱ ላይ ይገባል ወጣቱ ኖ ሊል ይገባል ኖ ካላለ ችግሩ ከባድ ነው የትግራይ ወጣት የሽብርተኛውን የህዋትን እኩይ ተግባር ዛሬ ማስቆም የማይችል ከሆነ ክልሉን ያለ ተተኪ ትውልድ እንደሚያስቀረው የታሪክ መምህሩ በለጠ ሼጌቦ በአጽንኦት ተናግረዋል